እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የህዝብ ባንክ። ኦሮሚያ ባንክ እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። ከ63229 ቶን በላይ የመጫን አቅም ያላት አባይ ሁለት መርከብ የአቀባበል ስነ ስርዓት በጅቡቲ ተካሄደ። መርከቧ በ60 ዓመታት የኢትዮጵያ የባህር ትራንስፖርት ታሪክ ውስጥ ግዙፍ መሆኗ ተነግሯል። ካሰሽ ምሬሳ። በ60 ዓመታት የኢትዮጵያ የባህር ትራንስፖርት ታሪክ ግዙፍ የተባለው አባይ ሁለት መርከብ የአቀባበልና የምርቃት ስርዓት በጅቡቲ ዶራሌ ወደብ ተካሂዷል። በጅቡቲ ደዋሌ ሁለገብ አገልግሎት መስጫ ወደብ ላይ ነው። እንደሚታወቀው ኢትዮጵያ ከጊዜ ወደ ጊዜ እያደገ የመጣውን የወጪ ገቢ እቃዎች ፍላጎት ለማሟላትና ከፍተኛ የሆነ የሎጂስቲክስ አቅም ለመፍጠር በማሰብ አባይ ሁለት የተሰኘውን ይህን ታላቅ የመጫን አቅም ያለውን መርከብ ገዝታለች። የመጫን አቅሙ 63200 ቶን በላይ ሲሆን ርዝመቱም 200 ሜትር ነው። በፊት የነበሩት መርከቦች ከ27 እስከ 28 ሺህ ነበር የሚጭኑ ትልልቆቹ ያሉን መርከቦች። አሁን ግን እቺኛው መርከብ 63229 ቶን ትጭናለች። ሜንሊ በካታጎሪ ደረጃ ወይም ደግሞ በአይነት ደረጃ በልክ ኬሪየር ወይም ደግሞ ብትን የጥሬ እቃዎችን ምጭን መርከብ ነች። 63229 ቶን ትጭናለች። ያ ማለት ከሁለት እጥፍ በላይ ከነበሩን አቅሞች ትጨምርልናለች ማለት ነው። የፈርትራይዘር አለ፣ ስንዴም አለ፣ ብረትም ራሱ ኒዮ በልክ የምንለው እቃ ነው፣ ካርጎ አይነት ነው። እሱን ጨምሮ ኢትዮጵያ ውስጥ የሚገባውን ጨምሮ በአካባቢው በጣም ከፍተኛ የሆነ የበልክ ሽመንት ፖቴንሻል አለ። እስከዛሬ ያልተጠቀምንበት ሞር ብንጠቀምበት ከፍተኛ የሆነ የውጭ ምንዛሬ የምናገኝበት ድርጅቱንም እንደዛው የምናሰፋበት የእኛንም ፕሬዘንስ በተለይ አፍሪካ ውስጥ የምናጎልበትበት እድል የሚፈጥርልን ነው። ይህ ግዙፍ መርከብ ባለው ከፍተኛ እቃ የማጓጓዝ አቅም በግብርናው በኢንዱስትሪውና በሌሎች ዘርፎች አስፈላጊ የሆኑ እቃዎችን በማጓጓዝ ለኢኮኖሚው እድገት ወሳኝ ሚና እንደሚኖረው ይጠበቃል። የአዲሷ ግዙፍ መርከብ አባይ ሁለት በዚህ ወደብ መገኘት በትራንስፖርትና ሎጂስቲክ አቅርቦት በኩል ከሁለቱም ሀገራት ባለሀብቶች ያጋጥም የነበረውን ችግር ከመቅረፍም በላይ በዘርፉ የሚሰጠውን አገልግሎት ጥራትና ዋጋን በማሻሻል ረገድ የራሱን ከፍተኛ አስተዋጽኦ ያደርጋል። አባይ ሁለት ኮንቴነር ተዘጋጀች አይደለችም እና ለብትንቃ ይቻላል። አሁንም ጭና የመጣቻቸው ወደ ሌላ ወደ አውሮፓ ይዛቸው የምትያቸው እቃ ይዛለች ለብትንቃ። አለበለዚያ ደግሞ በበልክ ማለት እንደ ስንዴ እንደዚህ ለዚህ የተመቸች ተደርጋ የሰራችው እና የዚህ አይነት መርከቦች በልክ ሬር ይባላሉ። ነገሮችን በአንድ ጊዜ ለመጫን እንዲቻል ለማራገፍ እንዲቻል መሳሪያዎቿም ራሱ የተዘጋጁት በዛ ምክንያት። አባይ ሁለት መርከብ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅትን ለኪሳራ ዳርገው በነበሩ 42,000 ቶን የመጫን አቅም ባላቸው ሁለት የነዳጅ ጫኝ መርከቦች የተቀየረች መርከብ ናት። ሁለት የነዳጅ ጫኝ መርከቦች ነበሩን። የእነሱ ነዳጅ ጫኝ መርከቦች ካለን የሀገሪቱ ፍላጎት ጋራ ትንሽ ሊጣጣሙ ስላልቻሉ እና በስርዓት ማሰራት አስቸጋሪ ሆኖ በማግኘታችን ከጥቅማቸውን ጉዳታቸው እያመዘነ መሆኑን ጥናት ስላረጋገጠ በዚህ በተመሳሳይ መርከብ ብንቀይራቸው የተሻለ ነው በሚል ሁለቱ ነዳጅ መርከቦች ሌላ ይህን ሊሰሩ ለሚችሉ ተሸጣች አባይ ሁለት ተገዝታለች። የውጭ ቀጥተኛ ኢንቨስተሮች ቢዝነሳቸውን ለመከታተል ወደ ኢትዮጵያ በሚመጡበት ወቅት ልዩ አቀባበል የሚያደርግበትን አሰራር መተግበሩን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ።
ኮርፖሬሽኑ ጎልደን ሪሴፕሽን የተሰኘውን ይህን አገልግሎት በይፋ ማስጀመሩን አስታውቋል። በትናንትናው ዕለት የተጀመረው የኮርፖሬሽኑ አዲስ አገልግሎት በኢንዱስትሪ ፓርኮችና በድሬዳዋ ነጻ ንግድ ቀጠና ውስጥ በተለያዩ ዘርፎች ኢንቨስት ያደረጉና ቢዝነሳቸውን ለመከታተል ወደ ኢትዮጵያ በሚመጡበት ወቅት ከአየር መንገድ ጀምሮ የሚደረግላቸው የቪአይፒ አቀባበል ስነስርዓት እንደሆነም ተገልጿል። ኢንቨስተሮች በሚመጡበት ወቅት ከኮርፖሬሽኑ የበላይ ኃላፊዎች በተጨማሪ ኃላፊነት ካላቸው ቢዝነስ ጋር ተያዥ የሆኑ አገልግሎት ሰጪ የመንግስት ተቋማት ኃላፊዎች ጭምር አቀባበል እንዲያደርጉ በማሰብ የተዘጋጀ አገልግሎት መሆኑም ተጠቅሷል። በትናንትናው ዕለትም ከፍተኛ ኢንቨስትመንት ካፒታል በማስመዝገብ በቦሌ ለሚ ኢንዱስትሪ ፓርክ በምርት ሂደት ላይ በሚገኘው የሺንትስ ኩባንያ ፕሬዚደንት ከቤተሰቦቻቸው ጋር ኢትዮጵያ የገቡ ሲሆን ይህን አገልግሎት ማግኘታቸውን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘው መረጃ ያመለክታል። ሺንትስ የጨርቃጨርቅና አልባሳት ኩባንያ መሰረቱን ደቡብ ኮሪያ ያደረገ ሲሆን በፈረንጆቹ በ2014 በቦሌ ለሚ ኢንዱስትሪ ፓርክ ስራ የጀመረና ከ5000 በላይ ሰራተኞችን ቀጥሮ እያሰራ ያለ ዓለም አቀፍ ኩባንያ ነው። ለሳቱ ያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ምሽት።